زينا سيدان لياسماش موت يمي بالو زينا إنسان سايحون ورقة بيتشا قدانش اللي متى يالله ورقة تيالله أنت أوري مدا يد سؤال ليش أنت أون متوزي وندو تكالينو يالله وندو تكانو مهي ده هون يالله وندو تكانو جن خسامونو ليه نو قداج لونو تانو يالين ينو يالينو آه ليه وتان يالينو آه كهدي بولا إيم ملسم كنا سعيد جثا سعيد إني بايني أنت أون بايش جن موتون تبلي جثا سعيد هنيا Is it church to Yakal? A super gate hidden. The gate hidden. Ah, bet at the Yetabalkunemet out Bologna Bertalantana. Tilantin Zalish? Ah, it's a photo caller sitting soon. Mammy, Miguel Madele, a cheese says Begubai Hona in Kaya Chinji and the Toga. Balabeto begate hidden. Gana legate Luotan Bulaka Matasulus or twelve. Demo kita mena asaye eresa ay meta woroga tu yimetal blo asaye ahun komi ze yawra nebere erasu do dowele yiseleku nebere geta indi aleñ nigerat balabet shay mote amen balabet shay mote amen demo izi meto geta ni ikabalal amen izi church abali yihonal amen gana kenya ga yagelgilal amen yo torshalish سيدنا وزنا موتنا هازنا هنا وشنا هاشنا هنا دكا مستين وشنا هاشنا هنا دكا مستين وشنا هاشنا هنا ازي يقومو هلو برايا يسوى وشناش اهو يسوى مدعي تاشوى اندي كوم كاسبي يا رويالو جتا مستنى جرين يسوى جتانا ينانا تلقوت ياجل ወደ መልካም ለመጣ የሚያስፈልገው ሰከን እቺ ናት አሜን ያ 10 አመት ጥያቄ ያ 20 አመት ጥያቄ ያ 7 አመት ጥያቄ በህይወቱ የመጣ በነፍሱ የመጣ ጉዳይ ከበዛ በ10 ሰከንድ ውስጥ አሜን በአንድ ደቂቃ ውስጥ አሜን ምርኳቹ ይመለስ ይመለስ ታሪካቹ ተቀየረ ተቀየረ ደስታቹ ብዙ ይሁን አሜን እግዚአብሔር ከእናንተ ጋር ይሆናል አሜን እንኳን ደስ አላችሁ አሜን እንኳን ተሳካላችሁ አሜን እንኳን ተሳካላችሁ አሜን እግዚአብሔር ሆይ በልሲ ቆላ ቦታ የኔ ህይወት የኔ ህይወት ቦታ ታሲዛለ ቦታ ታሲዛለ ስሚ ይባረክ ስሚ ይባረክ እንዲያርግና ባለቤቴ ባለቤቴ እንደምወድሽ ታገለሽ እንደምወድሽ ታገለሽ ካንቺ ጋር ለመኖር ካንቺ ጋር ለመኖር ታገልኩ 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 ግን አልታደልኩም ገና አልታደልኩም ግን አልታደልኩም ግን አልታደልኩም ግን አልታደልኩም ግን አልታደልኩም كانتي لمنور برسي كانتي لمنور كانتي لمنور كمانجستا بدركو كمانجستا بدركو بيتون سرا بيتون سرا ادومتا ادوم بيتو كيجي وطا بيتو كيجي وطا كاغرت افون كاغرت افون مغبيا موجا اتو مغبيا موجا اتو سون اتو سون اتو انتيكين انتيكين كغزا غوادنيا ايغار كغزا غوادنيا يميتونيو نغير يميتونيو نغير ايايو نيني ኢየሱስ ጌታ ነው እንደግዚ ስሚኝ ስሚኝ እንደ ስምሽ እንደ ስምሽ እንደ ሞድሽ እንደ ሞድሽ ያወክ ያወክ ተመኘውሽ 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 ነው እራሷን አተ ለጌታ ዘርት ግብ አንተ ሲ ወጣባቹ ይስማ ሃሌሉያ እሺ አንደ ቆምና አይዞ በል አይዞ እንጸልያለን እንጸልያለሁ ትታውቃላችሁ አቆላው ተታውቃላችሁ የቸርቼ አባል ነው ምን አልከኝ የቸርቼ አባል ለጌታ እስክብራም ሻንደ ሃሌሉያ ለሰው የማይቻል እግዚአብሔር ይቻላል ልጸልይልክ አዎ ከዚህ ወዲህ ያውጣክ አዎ ዘርጋጀን ወንድሜ ወንድሜ አንዱ ወንድሜ አንዱ ወንድሜ ያለ አንተ ብቻ ነህ ያለ አንተ ብቻ ነህ አንተ እየሰረክ አንተ እየሰረክ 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 ኡነት ነው እ ኡነት ነው ሌባ እሺ ዘርጋጀ ሌባ ወንድሜ ሌባ ወንድሜ አዲስ አበባ ከተማ ላይ አዲስ አበባ ከተማ ላይ ታዋቂ ሌባ ሆነ ታዋቂ ሌባ ሆነ አንተ ሙሉ ቀን አንተ ለጌታ ከፈለ ጽሁፈትን እንታ
ሃሌሉያ ለጸልላችሁ ወይ ዘርግስ ልጆቻችሁ በጌታ በኢየሱስ ልጆቻችሁ አይበተኑ አሜን ትዳራችሁ አይበተነም አሜን እሺ አይበተነም በሳንደ አይበተነም ብዙዎቻችሁ ደክማችሁ ሰርታችሁ ያጣችሁ ግን ሁሉ አሁን ታገኛላችሁ አሜን አራ ምርኳችሁ ይመለሳል እሺ እናቴ እናቴ አይዞሽ አይዞሽ ያንቺን ደስታ ሳላይ ያንቺን ደስታ ሳላይ ቆመሽ አትራመጂ ሙሉ ሳትፈወሽ ሙሉ ሳትፈወሽ በዛው አትሞችም ያ ልጅሽ ሙሉ ቀን ቢሆንም እኔ ቢሆንም ይሄ እዚ ሲዳማ ውስጥ ደመቀችላታ ሲዳማ ውስጥ ዳላችሁ ለጌታ በደም ሲጨበጨባ ወልልታ ጮት ጨብጨባ ሃሌሉያ ሻክሶ አሳየኝ አዲስ አበባ አሳየኝ ሲዳማ ውስጥ አሳየኝ ምትሰቀይ እህትን አሳየኝ እነሷም አልተመቻተም ደመቀች አዎ ደግሞ በእናንተ ቤት ውስጥ በተለይ የእናቴ አባትና የእናቴ እናት ቀጥሎ የቤተሰቦች ሁሉ በጣም ቋጥሮ ነው ማለት እኔ አያታል በጌታ መንፈስ ማትንቀሳቀስ ማትራመት ማትጫወት ማትበላ ማትጠጣ እንደፈለገች ግን ተኝታ እግዚአብሔር ሆይ የኔ ጉዳይ እስከመቼ ነው ብላ በስቃይ ያለች እናትን አያታለሁ አሁን ደውላለሁ በዚህ ሰዓት ማለት ነው አሁን ግን አመጥቶ እስከ ዛሬ ማታ ትፈወሳለች አሜን እልልታ ጭብጨባ ለኢየሱስ ከብሪ አንድ በኩል አንተን በሕግ የሚፈልጉ ሰዎች አሉ። አንተ ብር ተበልተሃል ተበድረሃል እዳ ያለብህ ሰው ነህ። በሰርተ ነበር ቤት ከእጅ ወጥቷል። ትዳርህ ከእጅ ወጥቷል። ልጆች ተበትኗል። አንድ ልጅ ከሷ ቤተሰቦች ጋር አንድ ልጅ ካንቺ ጋር ሁለቱም ተበትኗል። አንተ ጫካ ገብተሃል። ሞተር ገዝተህ ነበረ። እሱም ውጊያ ተነሳ። ውጊያ ሲነሳ ሰዎች አንተ የሚገሉ መስሎክ ሞተር ሽጠሃል። 71 ቤት 71 ታርጋ ያለው ሞተር ለጌታ ጮኸት እልልታ ጭብጨባ ከብርሃን በላይ አይደለ እመኔ ከመድኃኒቴ በላይ አይደለ ከብርሃን በላይ አይደለ ከመዳኒ ዛሬ ልጃ ዘርጋጅን የቃሉ ሀሳብ ይሄ ነው። ትዳሩ ተበትኗ፣ ልጆች ተበትኗ፣ ወንድሙ ሌባ ሆና እህቱ ደክማለች፣ እናቱ በጣም ደክማለች። ብትሞት ለቅሶ እንዳይሄድ ይዳለ ከሄደ ይታሰራል። እንዳይቀመጥ ግራ ገብቶ ነው ማየክ። አንተ ያን ሁሉ ጉዳይ ባዶ ሆኖ ግራ ገብቶ ለአንተ ያለ ካፒታል ምላስ ብቻ ነው። እውነት ነው። እሱ የቀረው ምላሱ ነው የቀረው። ግራ ገብቶት ያለ ጻጋና ያለ ቦታ ደላላ ሆነ። ደላላ ነው ዝራ። አሁን ምሰረው ስራ ለጌታ እስኪ ብራም ሳንዴ። እስ ወታለ ጌታ ጭብጨባ ወለለብኝና የዓለም ነገር የሰማይ ያስብለኝ ጀመር መስገብ ተቀምጦ ከበጉ ከተማ ሃሌሉያ ዘርጉ እጆቻችሁን የተበታተነው ነገር ሁሉ ይሰበሰባል አሜን እስኪ አንድ ነገር ይሰበሰባል ነገር ይሰበሰባል ምርኮ ይመለሳል ምርኮ ይመለሳል እስኪ ታሪክ ይቀየራል ጉሩምዬ ሞተሩን አሳየኝ ታርጋው አሳየኝ በኦሮሚያ ክልል በተፈጠረው ግርግር ምክንያት የሚገሉ መስሎች አይገሉ ነበር። ይሄ ቃል ያለው ሰው ነበር። ይሞታል ብሎ ፈርቶ ሞቱን ሽጧል። አሁን ባለዳ ሆኗል። ከመንግስት ተበድሯል። ቤቱ ከእጅ ወጥቷል። ትዳኑ ወጥቷል። ልጆቹ ተበትመን። ወንድሙ ሌባ ሆኗል። እናቱ ታማ ተጎድታለች። አትንቀሳቀስም። አትበላም፣ አትጠጣም።
دارچو ثقل دارچو دارچو هيا سمنت كنا يكروا أباثي ليموت زاري أيدين أواز شارك قالي كيتا أسس ويتالي بالتا جمجبا ويا موت ملا كبيتن ناي قبا ربيتن ناي قبا دامون ملكت ونولي تنفا ويزورن يالنجي طلاتا قنية وسانشا قنية ينازيتو يسوس كلنا هنول قلل تعلو عمبسا وموتا ويتالل التاس هاليلويا أهون إسكون يالو ملكتنا ويتم بيت اللي ملس جيتان دي يالينا إناتي نجي متفوزة زينا متفوزة آمين أباتي يفوزة آمين إناتي تفوزة آمين بارا بيتي يكرتا بلا متا دقامة تقابا لاتو أهون لتي لجو تشالو ولتي لجو تشالو بيت اللي كل جو تشم مكاكر هيلين آياتو هيلين هيلين لكي تاسيان سكونا مرسي الالتاج الجبا هاليلويا لجوجي تمت على الله اني اباتاته اني اباتاته اهو قال له بيت يوت يوت الله يوت الله سو يهون الله اداو يكفلان ادا يكفلان እናተ ተፈወሳለች አባተ ይፈወሳል ወንድመ ይመጣል ገና ይቀባል እይተ ትመጣለች ገና ተፈወሳለች ልጆቼ ይመጣሉ መልካም ይሆናል አንቺ ተማኝሽ ሶዶ አቶኝም አብረን አዲስ አበባ እንገባለን አሜን ወንደው ለማኔ ነው ሳይለጋ መሰመር ወንደው ለማዳለኝ ጀግር ፍት መሰመር ሰላንተ ሲወየ ወስደስልንተ ሁሉ ደህና ነው ስል እንትና ሆኖ አስፈሪው ተራራ እኔ ከሱ ያለፈ ጉዳይ ነው የማየው በእርግጥ ይህ አቡሽ ነው አግብቷል አዎ ባልትዛር ነው ባልትዛር ነው ጸጋናት አዎ ጸጋናት ጸጋናት የሱ ምስት ለጌታ ክብር ጩኸት ከዚህ በላይ ከፍ ያለ እሰ ያቱ ሃሌሉያ ባለቤቱ ጸጋናት እሺ እጅ ዘርጋና ባለቤቴ ባለቤቴ ተመኞሽ ተመኞሽ እግዚአብሔር እግዚአብሔር የኔ ማጣት ይቅር ብሏል የኔን አጣት ይቅር ብሎ ያንቺን ቢሆን ያንቺን ቢሆን ይቅር ብሎ ይቅር ብሎ እኔና አንቺ እኔና አንቺ ድጋሜ እንታረቃለን ድጋሜ እንታረቃለን እንጋባለን እንጋባለን ቆንጆ ወንድ ልጅ ቆንጆ ወንድ ልጅ እንወልዳለን ውለድ እዛ እሰ ይሰከይም እኮ በርግጥ ይመጣል ሁሉንም ነገሬን አዲስ ያደርጋል እሱ በፈቀደው በራሱ ጊዜ እኔ ይወገዳል አስንት ጋዜ እሱም ብዬ የምን ጭንቀት እሱም ብዬ ሃሌሉያ ትምጣ ታገባታለህ በጣም ትኖራላችሁ እግዚአብሔር ነገር ሁሉ ቀይረው ታሪክ ምሉ ተቀይረው አሜን ነገር ሁሉ አድስ ሆኖ አሜን ያንተ ጉዴ መልካም ሆኖ ገና በክብር ትቆማለህ አሜን አንተ ከዛሬ ጀምሮ አድስ ሆነ ይከኝ አሜን ለአሁኑ ብቻ ማይቢ ወደዚህ ጉባኤ መተከው ለአሁኑ ብቻ ሄድን ሻክሶ አንተ ሻክሶ አትሆንም አሜን እሷም እዛ አትሆንም አሜን ትገናኛላችሁ አሜን እግዚአብሔር ካንተ ጋር ይሆናል አሜን አዲስ አበባ ላይ የራስ የሆነ ማኪና አሜን የራስ የሆነ ቤት አሜን መልካም ልጆች አሜን ልጆች አይራቡ አሜን ቀኝ ከፋ ግን ምርኮ ይመለሳል በል ምርኮ ይመለሳል ድገምስቲ ምርኮ ይመለሳል ወደዚህ ግባለ ለጌታ ሰርስ ግብ ያመጣሲ ሲጂን ያርግና እግዚአብሔር ሆይ በልሲ እግዚአብሔር ሆይ ነገሬ ሁሉ ተቀይሮ ተቀይሮ ቦታ ይዞ እሺ አልሞትም በል አልሞትም እሺ አልሞትም በል አልሞትም አንድ አልሞትም በል አልሞትም እንዳትጸልዩ እንዳይሳካ
የሁላቹ አቅም ተይዘው ማያው ነገር አለ ትክክል ነው ወደ እናንተ ቤት ገባው ግቢ ውስጥ ገባው ጓዳ አየው ግቢ አየው አይጥና ድመት ትክክል ነው ጓደኛ ሆኖ ትክክል ነው አይጥና ድመት አህ ግቢ ውስጥ ተስማምተው ነው የሚኖሩት ብዙ አይጣ ያለው ብዙ ድመታ ያለው ግን አንዱ አንዱ አይነካም አንድ ላይ ነው የሚኖሩት አንዱ አንዱ አይነካም ለዘሌላችሁ ወይ በአይጥ የሚሰራ መንፈስ ይመታ ይመታ እጅን ከፍ አድርግልኝ የነሱ ቤት አይጥ አይጥ አይደለም እጃችሁ ከፍ አድርጉልኝ አሁን እንዲህ አድርግ ዛሬ እጸልይልሃለሁ አንድ ግን እዚህ አንተ ንጋቱ አንተ ንጋቱ ድገም እስቲ አንተ ንጋቱ አውቀሃል አዎ አውቀሃል አዎ የግቢ አከራይ የግቢ አከራይ አከራይ ባለቤት አከራይቼ የሚኖርበት ባለቤት ማነው ስሙ ንጋቱ በጌታ አይደለም አይደለም በጌታ አይደለም አይደለም አይጣ ያለው ድመታ ያለው ቤታችን ያለው ሁሉ ጉዳይ ያለው ከዛሬ ቀን ጀምሮ አለ ጌታ መንፈሱ መትቻለዋለሁ አሜን መንፈሱ መትቻለዋለሁ ለዘሌላችሁ ወይ በእናንተ መንደር በውሻ በድመት በአይጥ የምሰራ የተኛው መንፈስ ከዛሬ ማታ ጀምሮ አታገኙ ከዛሬ በኋላ አይሰራም አይሰራም እሺ አንተ አይሰራም በሰንደ አይሰራም እሺ አንተ አይሰራም በሰንደ አይሰራም በጣም የገረመኝ በእናንተ ግቢ ውስጥ ጤነኛ ሰው የለም የለም ሀብታም ሰው የለም ፍቅር ያለው ሰው የለም እንዳለታ ባሽተኛ ናቸው ልጆችም ባለቤትም ሁሉ ግዜ ባሽተኛ ናቸው እስካሁን ሁለት አመት ነው ስራ ቆመ አሁን ነው የምትሆነው አንተም ባለቤትም ልጆችም ከዛሬ በኋላ ከኤችአይቪ ተፈውሳችኋል አንዴ ቆም እስቲ እስቲ እኔ አልሞትም እስቲ ሽባ አልሆንም እስቲ ሽባ አልሆንም እስቲ ሽባ አልሆንም በጣም ይገርመኝ እንግዲህ እንደ ወደዚህ እስቲ ናይ በዛ በኩል ሃሌሉያ ለጌታ እስቲ እልልታ ጭብጨባ ወደኔ ማነ ለእኔስ ልዩ ነው ወደቀ ሲባል ጌታም ያነሳ ውስጤን ደራቀ እንባዬን ሲያብስ አስቦ እኮ ነው ሃሌሉያ መድኃኒት መድኃኒት ባለቤቴ ናት መድኃኒት መድኃኒት ከአንተ በፊት እሷ እንዳገባች ለአንተ ነግራለች አዎ ነግረኛለች አግብታል ልጅም አላት አንድ ልጅ አላት ያ ልጅም የአሁኑ ልጅም እሷም አንተም በቅርብ ጊዜ ሁላችሁ እዚህ ቦታ ቆማችሁ እግዚአብሔር ከኤች አይ ቪ ፈውሶናል አሜን ለጌታ እልልታ ልማትህ ነው ከፍርማ ከብረህ የምታከል ተጣራት በመሸላለም አብቃት ለቁም ነገር ሰንቷ አረፈ እፎ ያለ ወዳንተ ሲጠጋ ሃሌሉያ ልጸልይላችሁ ወይ ዘርጉ እጆቻችሁን ተምች ኩኩባ ደጎቢያ አንበጣ የበላው ያንን አመት እግዚአብሔር ይክሳችኋል አሜን በጤና ይክሳችኋል አሜን በህይወት ይክሳችኋል አሜን አምልኮ ይመለሳል ይመለሳል አርኪ ይቀየራል ይቀየራል እስኪ አንተ ነገሬ አይበላሽም ነገሬ አይበላሽም እስኪ አንተ አይበላሽም ነገሬ አይበላሽም እኔ አንዳንድ ሰዎች ቁጭ ብለው ሳንዴ ለአንዳንድ ሰዎች እግዚአብሔር ያውላችሁ ያላሰባችሁ ትላልቅ የሥራ በሮች ይከፈታሉ አሜን ይከፈታል አሜን ይከፈታል አሜን ይከፈታል አሜን ይከፈታል አሜን እኔ ምንሽ ምንድን ነው አንቺ የሚያመሻው በዚህ ሰዓት
ሁለት አመት ሆኗል ወገቤ ይሄ መቀመጥ አይሰጠኝም ቸርች ማይሪም አይሰጠኝም ወለተሽ ማታ በቴሌቪዥን አይቼ በቃ ምንደጋም አልመሰለኝም እዚህ ለማምጣት በጣም ያመኛል ማታ በቲቪ አይተሽ በቲቪ አይቼ በቃ እዚህ መሆኑ ካወቁ በኋላ በቃ ልጆቼን ትምርት ቤት ሻኛውና ባለቤቴ ቢሮ ሲሄድ ወጣው በቃ በጣም የገረመኝ ነገር ናይስቲ ናይ ተጋበ እኔ ያየው ድንገልሽ በርግጠኛ አንቺ አሁን አማይሽ ለኪ ጋር ሳይሽ ትልቁ ጉዳይ ልንገርሽ ሁለት አመት አንቺ ታመምኩት ያለሽ እንጂ ሙሉ በሙሉ አንዴ ተኝተሽ ካልጋ ስትነሽ ሙሉ በሙሉ ከዚህ ወደታች ሽባርጎል ያስቀምጥሽ እኔ ያለ ጉዳይ ያው አሁን ሳይሽ ያው ጌታ እዚህ አይደለም ያሳየኝ እዚህም አይደለም ቅድም ብየሻለሁ ሽባ አሎኒ በይ ነው ያልኩሽ አሳየኝ ጌታ ነገ ሳይሆን አሁን ትፈወሽ ያለሽ አሜን እስቲ አሜን ሁለት አመት በሽታ በጌታ በኢየሱስም ከዛሬ ማታ ጀምሮ ጤናሽ ይመለስ አሜን ወገብሽ ይፈወስ አሜን ሰላምሽ ይመለስ አሜን ነገርሽ ተቀየረ አሜን አንቺ ሽባቶኝም አሜን ገና ታገለግያለሽ እጅሽን ፈትቻለሁ እግርሽን ፈትቻለሁ ጤናሽ ተመለሰ አሜን አንቺ ምንም አትሆኝም አሜን ፎቶ አለሽ እጆች ፎቶ ይዘሻል ፎቶ የለሽም አላስኩም ፎቶ እሱን እዚህ ጋር አጥቷል ሹፌር ነው ከባድ ነው እሱንም ያሟል ያው ለሱጭ ምን ፈውስ ይሁን አሜን ላንቺ ፈውስ ይሁን ታርክሽ ተቀየረ ንጉስ ተመለሰ አሜን ሄጂ ቼክ አርግ ቼክ ያርግቻው እልልታ ጭብጨባ እሰ ምህረት በሶሊና መኖሬ ሃሌሉያ እሱ ሁላችሁ ዘርጉ አንዴ እጆቻችሁን ሁላችሁ ራያ አይታችኋል ዘርጉ እጃችሁ ሁለት እጃችሁን እንዲያርጉ ከዛ ጀምሮ ጀምሩ ዘርጉ እጃችሁን ዘርጉ ሁለት እጃችሁን ያያችሁ ሁሉ ይፈጸም በጌታ በኢየሱስም ለረጅም አመት የሰማችሁ ያያችሁ ያ ራይ በዚህ ወር ይፈጸማል አሜን ይፈጸማል አሜን በዚህ አመት ይፈጸማል አሜን ነገሪ ወደ እጃችሁ ይገባል ይገባል ያያችሁ መልካም ሁሉ ይፈጸም ታሪካችሁ ተቀየረ አሜን ደስታችሁ ብዙ ይሁን አሜን እንኳን ተሳካላችሁ አሜን በጌታ በኢየሱስ ሆኖላችኋል አሜን ሰነ ወሰርኩ ብለሽ አንደ ወሰር ሆኖላችኋል ቁጭ ብለን ተባርካችኋል